የፍቅር ግንኙነቶቻችን ልክ የቫለንታይን ዴይ ቀን እንደምንበላው ቸኮሌት ጥፍጥ እያሉ ለምንድን ነው የማይቀጥሉት? ለምንድን ነው የምንጣለው? ለምንድን ነው እንዲህ እየተዋደድን የተለያየ ነው የምንል ብዙ ሰዎች አለን። ዛሬ የምናወራው ግንኙነታችንን የሚጎዱ ነገሮች ሳናቅም አውቀን የምናደርጋቸው ይኖራሉ፣ ግን በምንድን ነው ግንኙነታችን የሚጎዳው የሚለውን አብረን እናወራለን። እንዴት ናችሁ? ዊን ዳና ነኝ ከአዲስ ኢንሳይት። ሎራ ስዌዠር የተባለች የስለንቦና ባለሙያ ብዙ ስለንቦና ባለሙያዎች ከሚገጥሟቸው ሰዎች ከሚነግሯቸው ችግሮች አንጻር የሚረዱ ወይም ችግሮችን ይፈታሉ ብላ ያሰበችውን ጠቃሚ ነገሮች ጽፋለች እና እኔም ለእናንተ ላካፍላችሁ ፈለግኩኝ። ብዙ ግንኙነቶች እንዴት እንደምንለያይ ሳናቀው እንለያያለን። ከተለያየም በኋላ ግን ምን አድርጌው ነው፣ ምን አድርጊያት ነው፣ ምን ነበር ስህተቱ ብለን ድጋሚ የማንመልሰውን ነገር ስንጸጸት ወይም ስናስብ እንገኛለን። ያንን እንዳናደርግ ዛሬ ፍቅር ግንኙነታችንን ወይም ትዳር ግንኙነታችንን የሚጎዱ 10 ነገሮች እናወራለን፣ እንዳታረጓቸው። አንደኛው ፍቅር ግንኙነታችንን የሚጎዳው ነገር የፍቅር አጋራችንን ወይም የትዳር አጋራችንን ለማስተካከል ስንሞክር ማመን ያለብን መጀመሪያ ፍጹም የሚባል ሰው የለም። የምንወደው የተመቸንን የሆነ ፐርሰንት ነው። አንድ ሰው ላይ ብዙ የማይመቸን ነገር ይኖረዋል። ሙሉ በሙሉ ግን ለእኛ ተመቻችቶ ይሰራ ማለት አንችልም፣ በትዕዛዝ ስለማናሰራው። ግን ሰዎችን ስንወደው ወይም ከነሱ ጋር ፍቅር ግንኙነት ስንጀምር ማመን አለብን የተወሰነ ጥሩ ነገር አላቸው፣ ደካማ ነገር ሊኖራቸው ይችላል። እኛም እንደዛው ነን። ሙሉ በሙሉ ፐርፌክት የሆነ ሰው የትም ማግኘት አንችልም እና የምንወደውን ነገር በደንብ አጉልተን የምንጠላውን ነገር ደግሞ በዛኛው ለመሸፈን እየሞከር እንኖራለን እንጂ በፍጹም ሰዎችን ለማስተካከል መሞከር የለብንም። ምክንያቱም ነፃነታቸውን እነፍጋቸዋለን። ደግሞ ይሄ ይጠቅመሃል፣ ይሄ ጥሩ አይደለም፣ ይሄን ቀይሪ፣ እንደዚህ አታውሪ፣ እንደዚህ አድርግ፣ ይሄንን አትልበስ፣ ይሄንን አታስብ፣ ከእንደዚህ አይነት ሰዎች ጋር አልይህ ማለት ነፃነትን በጣም ማፈን ነው የሚሆነው እና ያ ሰው አብሮን እንዲሆን አይፈልግም፣ ወይም ደግሞ ከኛ መራቅ ይፈልጋል። ቢወደንም ከኛ ጋር ምቾት ካልተሰማ፣ ሁሌ ለማረም የምንሞክር ከሆነ፣ ሁሌ ስህተቱን የምናይ ከሆነ ከኛ ጋር መሆን አይፈልግም። ስለዚህ እናጠዋለን። ምን ነው ዝም ባልኩ ኖሮ የምንልበት ጊዜ ይመጣል። ስለዚህ የምንወደውን ሰው መውደድ መቀበል ይኖርብናል። ማስተካከል ፈጽሞ ስህተት ነው። ሁለተኛው የፍቅር ግንኙነታችንን የሚጎዳው ነገር ከሱ ላይ ወይም ከሷ ላይ ስህተት መፈለግ። በጣም አሪፍ ግንኙነት እኮ ይኖረናል። ያ እንዳለ ሆኖ ኢንጆይ እያደረግን መቀጠል ሲገባ ዛሬ ምን አድርጓል፣ ዛሬ ምን አለኝ፣ ምን አለችኝ፣ እንዴት ነው ያየችኝ፣ እንዴት ነው ያየኝ፣ በቃ የተነጋገርነውን ነገር ወይም እየፈለግን የሰራውን ስህተት የምንለቅም ከሆነ መልካምም ነገር ቢያደርግ ያ ሰው መልካሙ አይታየንም። ይሄን እኮ አስቦ ነው ይሄን ያደረገው እንላለን። ይሄ ከቅንነት ማጣት የሚመጣ ነው። አንዳንድ ሰዎች ካስተዳደግም ወይም ደግሞ ካሳለፉት መጥፎ ነገር የተነሳ ሰዎች ላይ እንከን መፈለግ ብቻ ይሆናል ትኩረታቸው። ሲያዩን ሸሚዙ ተዛንፏል ብሎ ያስባሉ። ሲያያት የሆነ ነገር ሆናለች ወይም አስተያየቷ ልክ አይደለም ወይም ደግሞ በጣም ሪያክት እያደረገች ነው፣ ወንዶች እንዲያዩዋት ጥረት እያደረገች ነው ብለው የሚያስቡ ወንዶች አሉ። ያሳለፍነውን መጥፎ ሪሌሽንሽፕ ወይም መጥፎ ነገር መጣል ይኖርብናል። የሚጠቅመንን አንስተን የማይጠቅመንን መተው አለብን። ምክንያቱም ባለፈ ሕይወት ልምዳችን የአሁኑን የያዝነውን ነገር ማበላሸት የለብንም እና ከሰዎች እንደውም በጣም እንዲወዱን እና አብረውን እንዲቀጥሉ የሚያደርገው በጣም መልካም ነገራቸውን ማጉላት ነው። ጥሩ ባይሰሩ እንኳን ሲሳሳቱ እንኳን ቢውሉ ይህን እኮ ያደረግከው ለእኔ ይህን አስበህ ነው፣ መልካም ነህ፣ ጥሩ ነህ እያለን በመልካም ቃላት ሰዎችን እንዲጠነክሩ እንዲወዱን ደስታ እንዲያገኙ ከኛ ጋር ማድረግ ነው እንጂ ያለብን ስህተታቸውን ሁሉ የምንፈልግ ከሆነ ከኛ ጋር አንድ ደቂቃ መቆየት አይፈልግም። ሶስተኛው የፍቅር ግንኙነታችን የሚጎዳ ነገር ሰው ፊት መጣላት ወይም መጨቃጨቅ ነው። የፍቅር አጋራችንም ይሁን የትዳር አጋራችንም ይሁን ምንም ከባድ ጥፋት ቢያጠፋ ማንም ሰው ፊት ቤተሰብም፣ ጓደኛም፣ ማንም ከኛ ውጭ የሆነ ሰው ፊት መነጋገር የለብንም። ምክንያቱም ሰዎች ክብርን ይፈልጋሉ። አብረናቸው ብቻችንን ስንሆን ብናከብራቸው ለእነሱ ብዙ ቦታ የለውም። ሰው ፊት ግን ስናከብራቸው፣ ፍቅር ስንሰጣቸው የበለጠ ከፍ ያለ ስሜት ይሰማቸዋልና ከእኛ ጋር መሆን የበለጠ የሚፈልጉት ሰው ፊት በምናሳያቸው ክብርና ፍቅር ነው።
ወንዶች በተለይ በዚህ ላይ በጣም ሲሪየስ ናቸው። ሰው ፊት ወንድ ልጅ ከተናገርሽ በፍጹም ከዛ በኋላ ይቅርታ ሊያረግልሽ አይችልም። ምክንያቱም ያለውን ክብር ታሳጫለሽ፣ በሌሎች ያለውን ተቀባይነት ያጣል። ያ ደግሞ አምሮ ላይ በጣም ችግር ይፈጥርበታል። ካንቺ ጋራ ደስተኛ መሆንም አይፈልግም፣ አይችልም፣ ይሞክርም። ስለዚህ ምንም አይነት ጥፋት ቢሆን ለብቻችን ስንሆን ተነጋግረን ብንፈታው ቤታችን ውስጥ ሆነን እንደፈለግን ጮኸን ብናወራ ይሻላል እንጂ ሰው ፊት በፍጹም መጨቃጨቅና መጣላት ግንኙነታችንን ሊያፈርሰው ሁሉ ይችላል። አራተኛው የፍቅር ግንኙነታችንን የሚያሳጣን ወይም የሚጎዳ ነገር ጸብን መሸሽ ነው። ብዙ ሰዎች መጣላት ወይም መጨቃጨቅ ወይም መጥፎ ነገር መነጋገር ስለሚፈሩ እንለያያለን ብለው ይፈራሉ። ወይም ደግሞ መጥፎ ነገር ይናገረኛል ወይ ትናገረኛለች ብለው ስለሚፈሩ ይሸሹታል ጸብን። በምንም ምክንያት መጥፎ ነገር እያዩ እየሰሙ አይናገሩም፣ ዝም ይላሉ። ያ ትክክል አይደለም። ምክንያቱም እየቆየ ሲሄድ ይደራረብ ይበዛና በቃ የማይበርድ ጸብ ነው የሚሆነው። ወይ እንለያያለን፣ ወይ ቤታችን ይፈርሳል፣ ወይ ደግሞ በፍጹም ደግመን እንዳንዋደድ ሆነን ነው ክፉ ነገር እንነጋገረው እና በየጊዜው የከፋንን ያስቀየመንን ደስ ያላለንን ነገር እንደዚህ እኮ ነው ከፍቅር አጋራችን ሌላ ግልጽ የምንሆንለት ሰው ያለ አይመስለኝም። ሚስጥር የምናወራው የነበረንም ነገር የምናካፍለው ለእሱ መሆን አለበት። ባል መጥፎ ነገር ሲያደርግ ሚስት ሄዳ ከሌላ ሰው ጋር ማውራት የለባትም። ባል ሚስትም እንደዛው ብትበድለው ወይም መጥፎ ነገር ቢያይ ለሌሎች ከማውራት ይልቅ ከእሷ ጋር ነው ማውራት ያለበት። ምክንያቱም ዛሬ ያልተነጋገርንበት ችግር ነገ ተደራርቦ ከባድ ሆኖ በቃ ሊያለያየን የሚችል ድረስ ይደርሳል እና ጸብን መፍራት የለብንም። የሚጣላ ሰው ይታረቃል። ብንጨቃጨቅም ፍቅር፣ ጠንካራ ፍቅር እስካለ ድረስ ልንጨነቅ አይገባም እና አጠራቅመን ከምንበትነው ከምንዘረግፈው በጊዜ ትንሽ ትንሽ እየተነጋገርን ማለት መልካም ነው። አምስተኛው የፍቅር ግንኙነታችንን የሚያበላሽ ወይም የሚያሳጣን ነገር ሁሉን ነገር በሆዳችን መያዝ ነው። እንግዲህ አብረን ኖረናል፣ እንዋደዳለን፣ እንተዋወቃለን እያለን ብዙ ምቾት ሊሰማን አይገባም። ማንም ሰው አይናችንን አይቶ ብቻ ሁሌ ሊያቅልን አይችልም የሚሰማንን። ባልም ሚስትም ብትሆን በብዙ ነገር ስለምንወጣጠር ለምን አይኔን አይቶ አልገባውም፣ ለምን አይታ አልገባትም መባባልም ከባድ ነው እና ካልተናገርን ይሄ ይመቸኛል፣ ይሄ አይመቸኝም፣ ይሄን አልፈልግም፣ ይሄን እፈልጋለሁ ካላልን በቃ ደስተኛ የሆንን ስለሚመስላል ባልም ሚስትም ወይም ፍቅረኛሞችም ቢሆኑ በቃ ሁሉ ነገር ሰላም ነው ብለው ይቀጥላሉ። ግን ማንናገር ከሆነ ይህንን እናድርግ ስንባባል እሺ አንተ ደስ ካለ አንቺ ከተመቸሽ የምንባባል ከሆነ በኋላ ላይ እየሰለቸን ይመጣል። ምክንያቱም የውሸት ነው የምንኖረው። የምንፈልገውን ማንናገር የምንፈልገውን ማናደርግ ከሆነ ደስታ እያጣን እንሄዳለን እና ለመለያየት እንፈልጋለን። ወይም ደግሞ ከዛ ሰው ተደብቀን ያልተናገርናቸውን ነገሮች ብዙ በሚስጥር እናደርጋለን እና ያ መሆን የለበትም። አብሮ የሚኖር ሰው ወይም የሚዋደድ በፍቅር ግንኙነት ውስጥ ያለ ሰው ግልጽ ሆኖ ፍላጎቱን፣ ጥላቻውን እና ፍቅሩን የሚፈልገውና የሚጠላውን ነገር ሁሉ መነጋገር ይኖርበታል። አለበለዚያ ደስተኛ መሆን በጣም ከባድ። ስድስተኛው የፍቅር ግንኙነታችንን የሚያበላሽ ወይም ትዳራችንን የሚጎዳ ነገር ይቅርታ አለማድረግ ነው። ብዙ ሰዎች በህይወታቸው በጣም ብዙ ጊዜ ይጋጫሉ፣ በጣም ብዙ ጊዜ መጥፎ ነገሮችን ያደርጋሉ። ያ ግን ለመለያየታቸው ምክንያት አይሆንም። ምክንያቱም ይታረቃሉ፣ ታያቸዋላችሁ። ሰው አስታርቋቸው ወይም ራሳቸው ታርቀው ህይወት ሲቀጥል ታያላችሁ። ግን አንዳንድ ጊዜ ይዘው ቂም ይዘው እሱማ እንደዚህ አድርጎኛል፣ ጊዜ ነው የምጠብቀው፣ ጊዜ ነው የምጠብቅላት የሚሉ ሰዎች በጣም ከባድ ናቸው። አብረን ለመቀጠል በጣም አስቸጋሪ ነው እና ምንም ነገር ብንበደል አብረን መኖር ከፈለግን እና ከቀጠልንበት ግድ ይቅርታ ማድረግ አለብን። ሰዎች ሁል ጊዜ እንደሚሳሳቱና እንደሚያጠፉ ማመን አለብን። እኔ ብሆንስ ብለን ደግሞ ስናስብ ይቅርታ እንዳይደረግለት የሚፈልግ ሰው የለም። ማንም ሰው ቢያጠፋ ይቅርታን ይፈልጋል። ይቅርታ ስናደርግ ደግሞ ከውስጣችን አውጥተን መሆን አለበት እንጂ አጋጣሚ እየፈለግን ከሆነ ያን ሰው ትተን ለመሄድ ወይም ደግሞ የሆነ በቀል ለማድረግ ጊዜ እየጠበቅን ከሆነ የሚቀጥል ህይወት አይኖረንም፣ የሚቀጥል ደስታ አይኖረንም እና ይቅርታ ትልቅ ቦታ አለው። ነገሮቻችንን አሸንፈን በደስታ እንድንኖር ይረዳል። ሰባተኛው የፍቅር ግንኙነታችንን የሚጎዳ ነገር ነጥብ መቁጠር ወይም ነጥብ መያዝ ነው።
ባሎች አንዳንድ ነገር ሲያደርጉ እንደዚህ አድርጌላታለሁ እሷስ ምን ታደርግልኛለች ብለው ይጠብቃሉ። ሴቶችም እንደዛ እንትን ትቼለት ቤተሰቤን ርቄለት ለሱ ብዬ እንደዚህ አድርጌለት እንዲያድርጌለት እሱስ ምን አደረገልኝ ብለው የሚያስቡ ሰዎች አሉ። እንደሱ ምናስብ ከሆነ ደስተኛ አንሆንም። ወይም ደግሞ የቆጠርነው እኛ ያደረግነውን ልክ ተመልሶ እስኪደረግልን እንቆጥራለን። ያ ደግሞ ሊሆን አይችልም ህይወት